የውድና የተከበራችሁ የአሜሪካና ቻናል ተከታታዮች ያላችሁበት ሰላም እና ጤና እመኝላችኋለሁ። ሶችም ካላችሁ ይሄ ቪዲዮ ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ሁኑ። አሁን እንግዲህ ወደ ቀለል ያለች ኮርስ ልንሰራ ነው፣ ወደ ስራው እንሄዳለን። ወደ ስራው ከመሄዳችን በፊት ያዘጋጀሁትን ነገር ላሳያችሁ። ወተት አለኝ፣ 1 ካፕ ወተት፣ ዘይት አለኝ፣ 3 እንቁላልና ዱቄት አለኝ ማለት ነው። በእነዚህ ቆንጆ ቁርስ እንሰራለን ማለት ነው። ተከታተሉኝ። በመቀጠል ዘይት እንጨምራለን። ከዛ ወተቱን እንጨምራለን። እናደርገዋለን ማለት ነው በደንብ። ዱቄት እንጨምራለን። ልኛለች ያያችሁት ፉድ ከለሪንግ ይቺ ነች። 1 4 5 ድሮፕ ነው የምታደርጉት። ያው እናሰሩት በ4-5 ድሮፕ ሙሉ ለሙሉ ይቀየራል ማለት ነው። ነው እንገለብጠዋለን። አያችሁት ሲገለበጥ እንደዚህ ሆኗል ማለት ነው። ስለዚህ ትንሽ አቆይተን እናወጣዋለን። እሺ ውድ የቻናሌ ተከታታዮች፣ የጋገር ነው እንግዲህ ቀለል ያለ ቁርስ፣ ምንም ጊዜ የማይፈጅ ማለት ነው፣ ሰርተናል ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁኝ። እንደዚህ እየሰራችሁ ለልጆችም ቢሆን በጣም ቆንጆ ነው። በሚፈልጉት ከለር ፌቨራይታችሁን እየጠየቃችሁ ፉድ ከለሪንግ ነው የጨመርኩበት፣ አሳይቻችኋለሁ። ፉድ ከለሪንግ 4 ወይ 5 ድሮፕ ጠብ በማድረግ እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። አዲሶችም ካላችሁ ሳብስክራይብ በማድረግ የሜሪያና ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ለዛሬ ይሄን ነበር ይዤላችሁ የመጣሁት። ሰላም ዋሉልኝ ውድ ኢትዮጵያኖች። እንዴና ትግሬ ሳንል ዘር ሳንለይ የምንፋቀርበትን ጊዜ እግዚአብሔር ያምጣልን እላለሁኝ። እግዚአብሔር ኢትዮጵያን ይባርክልን። ሰላም ሁኑልኝ።